ሰላም እንዴት ናችሁ? የተወደዳችሁና የተከበራችሁ የቻናል ቤተሰቦች ይህ የ9ኛ ክፍል ፊዚክስ ዩኒት 5 ሲምፕል ማሽንስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህ ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። በባለፈው ክፍል እንግዲህ በፓርት 1 ወይም በክፍል 1 አጠቃላይ ስለ ሲምፕል ማሽን ኮንሰፕት ስናይ ነበረ ማለት ነው። ሲምፕል ማሽን ምን እንደሆነ ክላሲፊኬሽን ኦፍ ሲምፕል ማሽን እንዴት እንደሆነ ለማየት ሞክረናል። በዋናነት እንግዲህ ሲምፕል ማሽኖችን አንደኛ በሁለት ፎርም ክላሲፋይ አድርገናል። የመጀመሪያው ኢንክላይንድ ፕሌን ነው። ሁለተኛው ደግሞ ሌቨር ነው። በኢንክላይንድ ፕሌን 3 ክፍሎች አሉ። በሌቨርም 3 አሉ። አጠቃላይ 6 የሚሆኑ ሲምፕል ማሽኖች እንዳሉን አይተናል። ከዛ በተጨማሪ ሲምፕል ማሽኖችን ደግሞ በ3 ልንከፍላቸው እንችላለን። ስፒድ መልቲፕላየር፣ ፎርስ መልቲፕላየር ኤንድ ዲስታንስ መልቲፕላየር ብለን በ3 የከፈልንበት ሁኔታ እንዳለ እናስታውሳለን ማለት ነው። በዛሬው ዕለት ደግሞ የሁለተኛውን ክፍል ይዤላችሁ ቀርቤያለሁ። ሜካኒካል አድቫንቴጅ፣ ቬሎሲቲ ሬሽዮ ኤንድ ኤፊሺየንሲ ኦፍ ሲምፕል ማሽን በሚለው ቶፒክ ዙሪያ የምንመማር ነው የሚሆነው። እንግዲህ የቶፒክ ሞስት ኦፍ ታይም ካልኩሌሽን ፓርት ያለው ነው ማለት ነው። ይህን ነገር በደንብ ግልጽ በሆነ ወይ እንመማራለን ማለት ነው። እናንተም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። ሌሎች ቪዲዮዎች እንዳልፏችሁ ደግሞ የዶል ምልክቷን በመጫን ማግኘት የምትችሉ መሆኑን በአክብሮት ልነግራችሁ እፈልጋለሁ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ሜካኒካል አድቫንቴጅ ምንድን ነው? ቬሎሲቲ ሬሽዮ፣ ኤፊሺየንሲ ኦፍ ሲምፕል ማሽን። ሲምፕል ማሽን ወይም የቀላል መኪናዎች ሜካኒካል አድቫንቴጅ፣ ቬሎሲቲ ሬሽዮ እና ኤፊሺየንሲ ምን እንደሆነ እናያለን ማለት ነው። in this section you deal with the mechanical advantage, velocity ratio and efficiency of different type of simple machine. መጀመሪያው ሜካኒካል አድቫንቴጅ ወይም ኤምኤ ነው። in the previous section you have learned about the different type of simple machine. now you deal with the mechanical advantage of a simple machine. ከዚህ ቀደም እንግዲህ የተለያዩ ሲምፕል ማሽኖች እንዳሉ አይተናል። ሌቨር፣ ኢንክላይንድ ፕሌን፣ ዌል ኤንድ አክስል፣ ፑሊ፣ ዌጅ ምናምን የተባሉ ነገሮችን ለማየት ሞክረናል ማለት ነው። የነሱ ሜካኒካል አድቫንቴጅ እንዴት ነው ካልኩሌት የሚደረገው የሚለውን ነገር ደግሞ እናያለን ማለት ነው። here different simple machines may be used to accomplish the same work. For example, nail may be pulled out of a piece of wood with a simple machine such as a pair of pillar or a claw hammer. A claw hammer does a job with less effort. The hammer acts as a first-class lever that converts a smaller input force to a much larger output force. ኦኬ፣ ስለዚህ እዚህ ጋር የሚለን ነገር ምንድን ነው? ሁለት እና ከዛ በላይ የተለያዩ ማሽኖችን ተመሳሳይ የሆነ ስራ ሊያከናውኑ ይችላሉ። ለምሳሌ እዚህ ላይ ሁለት አይነት ሀመሮችን ወሰደ። ሁለት አይነት ሀመሮችን ወሰደና ሁለቱም ሀመሮች ስራቸው ግን ምንድነው? ሚስማርን መምጣት ነው። ለምሳሌ ሁለት እንጨቶችን ለማያያዝ ሚስማር ልንጠቀም እንችላለን። ሚስማርን ሁለት እንጨቶችን በሚስማር ስናያይዝ የምንጠቀመው ሲምፕል ማሽን ሀመር ነው ወይም መዶሻ ማለት ነው፣ ወይም ሜርኬሎ ይባላል። ስለዚህ ሁለት አይነት መዶሻዎችን ልንጠቀም እንችላለን። አንደኛው ለስ የሆነ ኢፈርት ሊጠቀም ይችላል፣ አንደኛው ደግሞ ሃይ የሆነ ኢፈርት ሊጠቀም ይችላል። ግን መጨረሻው ውጤቱ አንድ አይነት ስራ መስራት ነው ይለናል። እዚህ ጋር እንግዲህ ሜካኒካል አድቫንቴጃቸው ሊለያይ ይችላል እንደማለት ነው። when a machine turns a small input force into a large output force, we say that the machine gives us a mechanical advantage. የሆነ ማሽን እንግዲህ ትንሽዬ ኃይልን ወደ ትልቅ ኃይል መቀየር ሲችል ያ ማለት ባጭሩ ምን ሆነ ማለት ነው? ከዚህ ቀደም በተማርነው ፎርም ፎርስ መልቲፕላየር ሆነ ማለት ነው። እንደዛ ሲሆን we say that the machine gives us a mechanical advantage. ሜካኒካዊ ጠቀሜታ ወይም ሜካኒካል አድቫንቴጅ ሰጠን እንላለን ማለት ነው። እንዴት ነው ካልኩሌት የሚደረገው ሜካኒካል አድቫንቴጅ ወይም ኤምኤ? ሜካኒካል አድቫንቴጅ ኤምኤ which is equals to output force over input force. output force ማለት የምናገኘው ኃይል ነው፣ ሎድ ብለን ዲፋይን አድርገናል ከዚህ ቀደም። ኢንፑት ፎርስ ደግሞ እኛ መጀመሪያ ላይ የምናስገባለት ኃይል ኤፈርት ነው። ስለዚህ ሎድ ኦቨር ኢፈርት which is called mechanical advantage ማለት ነው።
A mechanical advantage has no unit. ዩኒት የሌለው ለምንድን ነው? ሬሾ ስለሆነ ነው። ሲምፕሊ ኮምፓሪሽን ወይም ሬሾ። እዚህ ላይ ሎድ ለምሳሌ በኒውተን ሊለካ ይችላል። ኢፈርትን በኒውተን ይለካል። ኒውተን በኒውተን ይጣፋና ዩኒትለስ ይሆናል ማለት ነው። when the input and output force are the same the mechanical advantage is 1. ሁለቱም ሎዱም ኢፈርቱም እኩል ዋጋ ሲኖራቸው ሜካኒካል አድቫንቴጃችን 1 ይሆናል። a machine with a mechanical advantage greater than 1 are force multiplier. ኦኬ የሆነ ማሽን እንግዲህ ሜካኒካል አድቫንቴጁ ከአንድ በላይ ከሆነ ፎርስ መልቲፕላየር ይባላል። ያ ማለት ከአንድ በላይ ሊሆን የሚችለው ምን ሲሆን ነው? ከላይ ያለው ዋጋ ሲበልጥ ማለት ነው። ባጭሩ ሎዱ ከኢፈርቱ ሲበልጥ ነው ከአንድ በላይ የሚሆነው ሬሾ። ስለዚህ የምንለዋለን ፎርስ መልቲፕላየር እንለዋለን ማለት ነው። here we have two kind of mechanical advantage. the actual mechanical advantage and ideal mechanical advantage ብለን በሁለት ልንከፍል እንችላለን ማለት ነው ሜካኒካል አድቫንቴጅን። actual mechanical advantage compares the force you get out or simply the load with what you put in the effort. ማና ማንን ኮምፔር ያደርጋል? ሎድ እና ኤፈርትን ማለት ነው። ወይም ኢንፑት ፎርስ እና አውትፑት ፎርስን ማለት ነው። ኢንፑት ፎርስ ኤፈርቱ ነው፣ አውትፑት ፎርስ ደግሞ ሎዱ ነው ማለት ነው። ሁለቶችን ኮምፔር የሚያደርግ ከሆነ አክቹዋል ሜካኒካል አድቫንቴጅ እንለዋለን። አይዲያል ሲሆንስ? Ideal mechanical advantage is a mechanical advantage if there were no energy loss. ምንም አይነት ኢነርጂ ሉስ የለም በአይዲያል ጊዜ ማለት ነው። no loss due to friction በዋናነት በፍሪክሽን ምክንያት ምንም አይነት ሉዝ የለም ማለት ነው አይዲያል ከሆነ። for most of our calculation and example in this unit we will consider that there is no energy loss. energy loss የለም ማለት አይዲያል ሜካኒካል አድቫንቴጅ ነው ማለት ነው። ስለዚህ አይዲያል ሜካኒካል አድቫንቴጅ ከማን ጋር እኩል ነው እንላለን? ከአክቹዋል ሜካኒካል አድቫንቴጅ ጋር እኩል ነው፣ ከሜካኒካል አድቫንቴጅ ጋር እኩል ነው እንላለን ማለት ነው። ስለዚህ በዚህ ዩኒት ውስጥ እንግዲህ ምንም አይነት ኢነርጂ ሉዝ የለም ስንል አይዲያል ሜካኒካል አድቫንቴጅን ከአክቹዋል ሜካኒካል አድቫንቴጅ ጋር እኩል አድርገን እንመማራለን ወይም ካልኩሌት እናደርጋለን እንደማለት ነው። ኦኬ ሌላኛው ደግሞ ቬሎሲቲ ሬሾ ነው። እንግዲህ ሜካኒካል አድቫንቴጅን አይተናል። አሁን ደግሞ ቬሎሲቲ ሬሾ። the term velocity ratio describes the ratio of the distance moved by the effort to the distance moved by the load. አሁን ደግሞ ኤፈርቱ ወይም ኢንፑት ፎርሱ ሙቭ ያደረገበት ዲስታንስን እና ሎዱ ወይም አውትፑት ፎርሱ ሙቭ ያደረገበትን ዲስታንስ ኮምፔር እናደርጋለን። እሱን ኮምፔር ስናደርግ የምናገኘው ውጤት ቬሎሲቲ ሬሾ ይባላል። ቬሎሲቲ ሬሾ። ስለዚህ ቬሎሲቲ ሬሾ ማለት distance moved by the effort over distance moved by the load ነው። so velocity ratio has no unit like that of mechanical advantage because it's a ratio ስለሆነ ምንም አይነት ዩኒት የለውም። if the velocity ratio is 3 then the effort has to move 3 times as far as the load. similarly if the velocity ratio is 0.5 then the effort moves half as far as the load or the load moves twice as far as the effort እንደማለት ነው። አሁን velocity ratio 3 መጣ ማለት distance moved by the effort over distance moved by the load ማለት 3/1 ነው እንደማለት ነው። 3/1 ስለዚህ የኤፈርቱ ዲስታንስ ከሎዱ ዲስታንስ በስንት ይበልጣል እያልን ነው? በ3። ቬሎሲቲ ሬሾ ደግሞ 0.5 መጣ ማለት የሎዱ ዲስታንስ ከኤፈርቱ ዲስታንስ በእጥፍ ይበልጣል ማለት ነው። ወይም የኤፈርቱ ዲስታንስ የሎዱን ዲስታንስ ግማሽ ነው እንደማለት ነው። ወደ ኮንሰፕታችን ስንመጣ ወይም ቁልፍ ጽንሰ ሐሳባችን ወይም ሐሳባችን ስንመጣ ወይም ጠቅለል ስናደርገው ሜካኒካል አድቫንቴጅ ማለት ዘ ሬሾ ኦፍ ላውድ ኤንድ ኢፈርት ነው። ቬሎሲቲ ሬሾ ማለት ደግሞ ዘ ሬሾ ኦፍ ዲስታንስ ሙቭድ ባይ ዘ ኢፈርት ኤንድ ዲስታንስ ሙቭድ ባይ ዘ ሎድ ነው። አክቹዋል ሜካኒካል አድቫንቴጅ ማለት ደግሞ ዘ ሬሾ ኦፍ ዘ ላውድ ኤንድ ዘ ኢፈርት ኮንሲደሪንግ ኢነርጂ ሉዝ ዲው ቱ ፍሪክሽን ኢን ኤርሊ ወርልድ። እንግዲህ አክቹዋል ስንል ኢነርጂ ሉዝ አለ። ያ ማለት ሎድ ኦቨር ኢፈርት ሆኖ ግን ኢነርጂ ሉዝ ያለበት ማለት ነው ዲው ቱ ፍሪክሽን ማለት ነው። አይዲያል ከሆነ ግን the ratio of load and effort ሆኖ without considering energy loss due to friction ወይም ኢነርጂ ሉዝ የለም ብለን ስናስብ አይዲያል እንላለን። ኢነርጂ ሉዝ ሲኖር ደግሞ አክቹዋል እንላለን እንደማለት ነው። ሌላኛው ደግሞ
efficiency of a machine ነው efficiency describes how good a machine is at transferring the input energy to a useful output energy እንግዲህ የገባውን ኢነርጂ ወደሚወጣው ኢነርጂ በጥሩ ሁኔታ ትራንስፈር የማድረግ way which is called efficiency እንላለን it can also be defined as in terms of power as power is the energy utilization efficiency can also be expressed as a ratio of power output to power input or simply power output over power input which is called efficiency እንደማለት ነው ኦኬ ስለዚህ ኤፊሺየንሲም ልክ እንደ ቬሎሲቲ ሬሽዮ እና ሜካኒካል አድቫንቴጅ የራሱን የቻለ ፎርሙላ አለው ማለት ነው So there is no machine that can produce more work than the amount of work that is put into a machine. In physics, the term efficiency, which is symbolized by this symbol, is a ratio between the work output and the work input. It's often multiplied by 100 to give a percentage. እንግዲህ efficiency most of the time የሚገለጸው በፐርሰንት ነው ምን ያህል ፐርሰንት ኤፊሺየንሲ ነው ወይ ምን ያህል ፐርሰንት አቅም አለው አቅሙ በፐርሰንት ነው የሚሰላው ካልኩሌሽኑ ወርክ አውትፑት ወይም ተሰርቶ የተገኘው ስራ ሲካፈል መጀመሪያ ያስገባ ነው ማለት ነው ሲባዛ በመቶ አድርገን ካልኩሌት እናደርጋለን here efficiency which is equal to power output over power input or simply work output over work input ብለን ካልኩሌት ማድረግ ይቻላል ማለት ነው ወይም በመቶም ልናበዛው እንችላለን በፐርሰንት ገለጹ ከተባለ ማለት ነው Okay. Similarly, mechanical advantage and velocity ratio, efficiency has no unit since it's a ratio. ልክ እንደ ሜካኒካል አድቫንቴጅ እና ቬሎሲቲ ሬሽዮ ኤፊሺየንሲ ምን የለውም ዩኒት የለውም ማለት ነው ሬሽዮ ስለሆነ ስለዚህ ኤፊሺየንሲ can also be expressed in terms of mechanical advantage and velocity ratio. ኦኬ እንዴት ነው በዚህ ሊገለጽ የሚችለው በሜካኒካል አድቫንቴጅ እና በቬሎሲቲ ሬሽዮ ኤፊሺየንሲ እንዴት አድርገን ልንገልጽ እንችላለን ስንል ኤፊሺየንሲ ማለት ወርክ አውትፑት ኦቨር ወርክ ኢንፑት ነው ወርክ አውትፑት ማለት ደግሞ ከዚህ ቀደም የምታስታውሱ ከሆነ ሎድ ታይምስ ዲስታንስ ሙቭድ ባይ ዘ ሎድ ማለት ነው ወርክ ኢንፑት ደግሞ ኢፈርት ታይምስ ዲስታንስ ሙቭድ ባይ ዘ ኢፈርት ነው ማለት ነው ሎድ ኦቨር ኢፈርት ማለትስ ምን ማለት ነው ሎድ ኦቨር ኢፈርት ደግሞ ማለት ሜካኒካል አድቫንቴጅ ማለት ነው ዲስታንስ ሙቭድ ባይ ዘ ሎድ ኦቨር ዲስታንስ ሙቭድ ባይ ዘ ኢፈርት ደግሞ 1 ኦቨር ቬሎሲቲ ሬሽዮ እንደማለት ነው ወይም የቬሎሲቲ ሬሽዮ ፎርሙላ ተገልብጦ እንደማለት ነው ስለዚህ ሎድ ኦቨር ኢፈርት ሜካኒካል አድቫንቴጅ ነው ዲስታንስ ሙቭድ ባይ ዘ ሎድ ኦቨር ዲስታንስ ሙቭድ ባይ ዘ ኢፈርት ደግሞ 1 ኦቨር ቬሎሲቲ ሬሽዮ ነው ስለዚህ ኤፊሺየንሲ which is equal to ሜካኒካል አድቫንቴጅ ኦቨር ቬሎሲቲ ሬሽዮ አድርገን ካልኩሌት ማድረግ እንችላለን ማለት ነው ያ ማለት ወርክ አውትፑት እና ወርክ ኢንፑት ባይሰጠን እንኳን ሜካኒካል አድቫንቴጅ እና ቬሎሲቲ ሬሽዮ ካለን በዚህ ኤፊሺየንሲውን ማግኘት እንችላለን ኦኬ ስለዚህ በዚህ መልኩ መስራት ይቻላል now it is time to do an example 5.1 A simple machine provides a work output 80 joule for every 400 joule work input. Input workaችን ስንት ነው 400 joule አውትፑታችን ስንት ነው 80 joule ለምንድን ነው የቀነሰው ካል ኤነርጂ ሉዝ አለ በሪል ላይፍ ላይ ኤነርጂ ሉዝ አለ ዲዩ ቱ ፍሪክሽን ሊሆን ይችላል or በሌላም ሌላ እዚህ ጋር ምን ይለናል ከኮንሰፕታችን ላይ ለምሳሌ in a real simple machine not all of the input work is converted into output work okay some of the energy transferred by the work may be lost as a thermal energy ወደ thermal energy በthermal energy ወይም በሙቀት ጉልበት አማካኝነት ሉዝ ሊደረግ ይችላል በፍሪክሽን ሉዝ ሊደረግ ይችላል ስለዚህ ሁሉም ያስገባነውን ወርክ ልናገኘው አንችልም ማለት ነው ለምሳሌ እዚህ ጋር 400 አስገብተን 80 ነው ያገኘነው በዛ ምክንያት ነው የቀነሰው ጥያቄያችን ምንድነው what is the efficiency of the simple machine b what will be the work output of this simple machine if 2000 joule of work goes to a machine ይላል ስለዚህ ወደ ሶሉሽናችን እንግባ given እንወጣለን work output 80 joule ነው work input 400 joule ነው required efficiency ነው So efficiency ማለት work output over work input now which is equal to 80 joule over 400 joule then which is equal to 0.2 or ወደ ፐርሰንት ሲቀየረው times 100 ስንል which becomes 20% of work
can be done on this machine እንላለን። በዚህ ማሽን የተሰራው 20% ስራ ነው ማለት ነው። ኤፊሺየንሲው 20% ነው ማለት ነው የዚህ ማሽን። ቢ ላይ ደግሞ what will be the work output work output ምን ያክል ነው? this simple machine if 2000 joule work goes into the machine okay ኢንፑቱ 2000 ጁል ቢሆን አውትፑቱ ምን ያክል ነው? ኤፊሺየንሲው ስንቱ ነው? 0.2 ወይም 20% ነው ማለት ነው። ስለዚህ ኤፊሺየንሲ 0.2 ነው። ወርክ አውትፑት የሚፈለግ ነው። ወርክ ኢንፑት 2000 ተሰጥቶናል። ዜን ወርክ አውትፑት ማለት ኤፊሺየንሲ ታይምስ ወርክ ኢንፑት ነው። ክሪክሮስ አድርገን ከላይ ከፎርሙላችን ነው የምናመጣው። ስለዚህ 0.2 ሲባዛ በ2000 which is 400 ጁል ይሆናል ማለት ነው። 400 ጁል ያክል አውትፑት ወርክ ይኖረናል ማለት ነው። every 2000 ጁል ኢንፑት ወርክ ማለት ነው። ስለዚህ እንደዚህ አድርገን መረዳት እንችላለን ማለት ነው። ሌላኛው ኮንሰፕት እዚህ ጋር ሌቨር የሚል ነገር አለን። ሌቨር አሁን እንግዲህ ለእያንዳንዱ ማሽኖች ምን ልንፈልግ ነው? ቬሎሲቲ ሬሽዮ እንዴት ካልኩሌት እንደሚደረግ፣ ሜካኒካል አድቫንቴጅ እንዴት ካልኩሌት እንደሚደረግ፣ ኤፊሺየንሲ እንዴት ካልኩሌት እንደሚደረግ ለእያንዳንዱ ሲምፕል ማሽኖች እናያለን ማለት ነው። ሶ ሌቨር ምንድን ነው? the term lever originated from France. lever which means rise. Lever is a rigid bar of a wood or a metal which is free to turn about the supporting point which is called the fulcrum. Lever also consists of effort point E, load point L and fulcrum F. እንግዲህ ሌቨር ላይ ያሉ ወይም መፈንቀል ላይ ያሉ ፖይንቶች ናቸው። ወርዱ ከየት ነው የመጣው? ከፍራንስ ነው። ለኤቨር ከሚል የፍራንስ ወርድ ነው ይለናል። ትርጉሙ ራይዝ ወይም ወደ ላይ ማውጣት እንደማለት ነው ይለናል። ሶ ፈልክለም ማለት እዚህ ጋር ድጋፍ ወይም እርካብ ይለዋል። ኤፈርት ተነጋግረናል። ኢንፑት ፎርሳችን ነው። ሎድ ደግሞ አውትፑት ፎርሳችን ነው ማለት ነው። በዋናነት ስለ ሌቨር ያጠናው ሰው ማን ነው? አርቺሜዲ ይባላል። አርቺሜዲ give me a piece to stand give me a place to stand and I shall move the earth with lever. ቦታ ካገኘው መሬትን በሌቨር ማንቀሳቀስ እችላለሁ እያለ ነው። ግን ቦታ የለም። ያ ማለት ትልቅ ሻፍት ነገር ወይም ዘንግ ነገር ይዘን ከስር ደግሞ ፈርክለም ወይም እርካብ ብንይዝ መሬትን ያክል ግዙፍ ነገር እንኳን ማንከባለል ወይም ማንቀሳቀስ እንችላለን ማለት ነው። በሌቨር ህግ ማለት ነው። እንዲህ ያለው ማን ነው? አርቺሜዲ ነው። አርቺሜዲስ ኦኬ። ሶ ተመልከቱ እንግዲህ ሌቨር ይሄን ነው የሚመስለው። እዚህ ላይ ኤፈርት አለን፣ እኛ አፕላይ የምናደርገው ፎርስ ነው። እዚህ ጋር ሎድ አለ፣ ልናነሳ የፈለግነው ክብደት ነው። ዴን ሾርተር ዲስታንስ አለ። ይሄ ዲስታንስ ሙቭድ ባይ ዘ ሎድ ነው። እዚህ ጋር ደግሞ ሎንገር ዲስታንስ ሙቭድ ባይ ዘ ኤፈርት ነው። ኦኬ። ስለዚህ እዚህ ጋር ትዝ የሚላችሁ ከሆነ በባለፈው ክላሳችን ሎንገር ዲስታንስ ወይም የኤፈርቱ ዲስታንስ ሲበልጥ ወይም ደግሞ የሎዱ ዲስታንስ ሲያንስ ምን ነው መልቲፕላይ እያደረግን ያለ ነው? ፎርስን ነው መልቲፕላይ እያደረግን ያለ ነው። ትንሽዬ ፎርስ አፕላይ አድርገን ትልቅን ክብደት ማንሳት መቻል ማለት ነው። Here we have a concept. Lever consists of three parts, namely the effort point E, the load point L, and the fulcrum F. እዚህ ጋር ይሁት ይሄ ነው L ሎድ ነው። እዚህ ጋር F fulcrum ነው። እዚህ ጋር ደግሞ effort F ነው። fulcrum የመጀመሪያው ፖይንት ነው። a pivot point of the lever. load arm የምንለው ደግሞ the part of the lever that extend from the fulcrum to the mass being moved. and effort arm የምንለው ደግሞ the part of the lever that extend from the fulcrum to where the force is applied. ወይም ባጭሩ effort arm የምንለው ዲስታንስ ሙቭድ ባይ ዘ ኤፈርት እንደማለት ነው። እዚህ ጋር ደግሞ ሎድ አርም የምንለው ደግሞ ዲስታንስ ሙቭድ ባይ ዘ ሎድ እዚህ ጋር ያለው ማለት ነው። ሾርተር ዲስታንስ ማለት ይሄ ሎድ አርም ነው። እዚህ ጋር ደግሞ ይሄ ረጅሙ ደግሞ ኤፈርት አርም ነው ማለት ነው። Here we have different class of lever. There are three different class of lever depending on the relative position of the fulcrum. እንግዲህ ፈርክለማችንን ወይም እርካባችንን መሰረት በማድረግ በሶስት ክላስ ልንከፍለው እንችላለን ሌቨር ወይም የመፈንቀል ሶስት ክፍሎች። አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ። ፈርስት ክላስ ሌቨር፣ ሰከንድ ክላስ ሌቨር እና ሰርድ ክላስ ሌቨር
ፈርስት ክላስ ሌቨር የምንለው ዘ ፈርክለም ኢዝ አልዌይስ ሎኬትድ ቢትዊን ዘ ሎድ ኤንድ ኢፈርት። ፈርክለሙ ምን ጊዜም በክብደትና በኃይል መካከል የሚገኝ ከሆነ ያ ሌቨር ምን ይባላል? ፈርስት ክላስ። ለምሳሌ ሲሰው መውሰድ ትችላላችሁ፣ ሲዘር መውሰድ ትችላላችሁ እና ኤክሮባር መውሰድ ትችላላችሁ። ለምሳሌ እዩት እዚህ ላይ ፈርክለሙ መሃል ላይ ነው ያለ፣ ሎድ እና ኢፈርት ምን ላይ ነው ያለው? ዳርና ዳር። ስለዚህ ምን ይባላል? ሲሰው ይባላል። ሲሰው ወይም ቁጭ ብድግ የሚጫወቱበት ህፃናቶች ማለት ነው። ወይም ከፍ ዝቅ የሚጫወቱበት ማለት ነው። ከፍ ዝቅ በሚለው ውሰዱት። ሌላው አይዲያል ሜካኒካል አድቫንቴጅ ካን ቢ ግሬተር ዛን 1 ኦር ኢኳልስ ቱ 1 ኦር ለስ ዛን 1 ሊሆን ይችላል። አይዲያል ሜካኒካል አድቫንቴጁ እንግዲህ ከአንድ በላይ ሊሆን ይችላል፣ አንድ ሊሆን ይችላል፣ ወይም ከአንድ ሊያንስ ይችላል ማለት ነው። እንደምታዩት እዚህ ጋር ለምሳሌ ሲዘር እዩት፣ መቀስ ፈርክለሙ መሃል ነው ያለው፣ ሎድ ዳር ነው ያለው፣ ኤፈርት ዳር ነው ያለው ማለት ነው። ፈርስት ክላስ ሌቨር የምንለው እሱን ነው። ሰከንድ ክላስ የምንለው ደግሞ the lever has a load in the middle between the effort and the forklum. In the second class lever, the forklum is usually closer to the load, which reduces the force needed to accomplish the work. ሰከንድ ክላስ ወይም ሁለተኛ መደብ መፈንቅል የምንለው ደግሞ ሎዱ ኤት ነው የሚቀመጠው መሃል ላይ በማንና በማን መሃል? በፈርክለሙ በርካቡና በኃይሉ መካከል የሚገኝ ከሆነ ሰከንድ ክላስ ሌቨር እንለዋለን ማለት ነው። ሰከንድ ክላስ ሌቨር ለምሳሌ ይሄን ኒውት ክብደቱ የምታዩት መሃል ነው ያለው፣ ፈርክለሙ ዳር ነው ያለው፣ ኃይሉ ዳር ነው ያለው። እዚህ ጋር ፈርክለሙ ከምኑ ጋር የተጠጋ መሆን አለበት? ከሎዱ ጋር መጠጋት አለበት። ትንሽዬ የሆነ ኃይል አፕላይ እንድናደርግ ብዙ ኃይል እንዳይጠይቀን ይላል። ይህም ተመልከቱት፣ ክብደቱ እንደምታዩት መሃል ላይ ነው ያለ፣ እዚህ ጋር ፈርክለም አለን፣ እዚህ ጋር ኃይል አለን ማለት ነው። ኤግዛምፕል ዊልቦሮ the axle of the wheel act as a furclum, the handles are the force arm, and the load is carried between the two in the bucket part of the wheelbarrow. Other second lever includes a pair of nutcracker and bottle opener. እነዚህ ኤግዛምፕል ናቸው። ዊልባሮ የምንለው ይሄን ነው። ለምሳሌ ሜካኒካል አድቫንቴጁ ኦልዌይስ ግሬተር ዛን 1 ከአንድ በላይ ነው። ፈርስት ሌቨር ሲሆን ግን ከአንድ በላይም ከአንድ በታችም አንድ ሊሆን ይችላል ፈርስት ክላስ። ሰከንድ ክላስ ጋር ግን ከአንድ በላይ መሆን መቻል አለበት ማለት ነው። ኦኬ ሰርድ ክላስ ላይ ስንመጣ ደግሞ ሶስተኛ መደብ መፈንቀል ላይ the lever has effort in middle ኃይል መሃል ላይ ሲሆን ነው። በማንና በማን? በሎዱና በፈርክለሙ መሃል ሲሆን። This arrangement requires larger force to move the load, but this arrangement facilitates the movement of the load over a long distance with relatively small movement of the force arm. Example of third lever class or class lever are fish pole, a pair of scissors, arm of lifting weight, a pair of caliper, a person using broom, a hockey stick, a tennis racket, a pads or shovel ይለናል። እነዚህ በሙሉ የተጠቀሱት የሰርድ ክላስ ሌቨር ምሳሌዎች ናቸው። ሜካኒካል አድቫንቴጃቸው አይዲያል ሜካኒካል አድቫንቴጃቸው ከአንድ ያነሰ ነው። ምንጊዜም ከአንድ ያነሰ ነው ማለት ነው። ምሳሌው እዚህ ጋር እንደምታዩት ኤፈርት መሃል ላይ ነው ያለ። ኤፈርት ሎዱ ዳርና ዳር ላይ ነው ያለው። ሎዱ ዳር ላይ ነው፣ ፈርክለሙ ዳር ነው ያለው። እዚህ ጋር ደግሞ አሳ ማጥመጃውን ይዩት። ፈርክለም እዚህ ጋር አለ፣ ኃይሌ ደግሞ ወይም ኤፈርቴ እዚህ ጋር ይኖራል፣ እዚህ ጋር ሎድ አለ ማለት ነው። ኦኬ ስለዚህን ከሰርድ ክላስ ሌቨር እንመድበዋለን እንደማለት ነው። ሶስቱ የሌቨር ክላሶች እነዚህን ይመስላሉ። ካልኩሌሽን ስለሚያስፈልገን እዚህ ጋር ማወቅ ያለብን ነገር ይኖራል። እዚህ ጋር ፎርስ አፕላይ እናደርጋለን፣ እዚህ ጋር ሎድ አለን፣ እዚህ ጋር ፈርክለም አለን። ዲስታንስ ፍሮም ዘ ኢፈርት ቱ ዘ ፈርክለም ዲስታንስ ሙቭድ ባይ ዘ ኢፈርት እንደማለት ነው። ዲስታንስ ፍሮም ዘ ሎድ ቱ ዘ ፈርክለም ይህ ዲስታንስ ደግሞ ዲስታንስ ሙቭድ ባይ ዘ ሎድ እንደማለት ነው። ይህን ነገር እንይዛለን። እዚህ ጋርም በተመሳሳይ ኦኬ ዴን ዘ ዲፈረንስ ክላስ ኦፍ ሌቨር የሚለው እንግዲህ እዚህ ጋር ኤ ቢ ሲ ዲ ይላል።
ኤ ላይ የምታዩት ሁለቱም እኩል ናቸው። እንደምታዩት ባላንስ ሆነዋል። ባላንስ ናቸው። እዚህ ጋር ደግሞ ሎድ መሃል ላይ ነው ያለው። ሰከንድ ክላስ ነው። እዚህ ጋር ፈርክለም መሃል ስለሆነ ፈርስት ክላስ ነው። እዚህ ጋር ፈርክለም አሁንም መሃል ላይ ነው ያለው። ይህም ፈርክለም መሃል ላይ ስላለ ፈርስት ክላስ ነው። እዚህ ጋር ደግሞ ኃይል መሃል ላይ ነው ያለው። መሃል ላይ ካለ ሰርድ ክላስ ነው። ዲፈረንስ ክላስ ኦፍ ሌበር ያለን እነዚህን ነገሮች ነው ላይ ሰመራይዝ ለማድረግ ነው ማለት ነው። ዜን ኔክስት ሃው ቱ ካልኩሌት ሜካኒካል አድቫንቴጅ ቬሎሲቲ ሬሾ ኤንድ ኤፊሺየንሲ ኦፍ ሌበር። የሌበርን ሜካኒካል አድቫንቴጅ ቬሎሲቲ ሬሾ እንዲሁም ኤፊሺየንሲ እንዴት አድርገን ካልኩሌት እናደርጋለን? ኦኬ ሜካኒካል አድቫንቴጅ እንግዲህ ሬሾ ኦፍ ሎድ ኤንድ ኢፈርት ነው ብለናል። ሜካኒካል አድቫንቴጅ ሎድ ኦቨር ኢፈርት ነው። ሎድ በሌበር ጊዜ እንዴት ነው? ኤፍኤል ኦቨር ኤፍኢ ነው። ኦኬ ኤፍኤል ኦቨር ኤፍኢ ነው የምንወክለው ማለት ነው። ለማን? ለሌበር ማለት ነው። ዌን ዲሊንግ ዊዝ ዘ ሌበር the force are turning rather than moving. Hence, the equation for velocity ratio is somehow different. As a system is rotated, we do not use a distance moved by the effort or the force. So, velocity ratio can be determined as the ratio between the distance from the effort to the circle and the distance from the load to the circle. ስለዚህ ቬሎሲቲ ሬሾ ማለት ዲስታንስ ሙቭድ ባይ ዘ ኤፈርት ቱ ዘ ፈርክለም ያ ማለት ዲስታንስ ሙቭድ ባይ ዘ ኤፈርት እንደማለት ነው። ኦቨር ዘ ዲስታንስ ፍሮም ዘ ሎድ ቱ ዘ ፈርክለም ኦር ዲስታንስ ሙቭድ ባይ ዘ ሎድ ማለት ነው። ከሎዱ እስከ ፈርክለም ድረስ ያለው ዲስታንስ ወይም ከፈርክለሙ እስከ ኤፈርቱ ያለው ዲስታንስ ብለን ነው የምናከፋፍለው ማለት ነው። ዲኢ ኦቨር ዲኤል ብለን ምን እንላለን? ሬሾን እንፈልጋለን ማለት ነው። So if there is no loss of energy ወይም ኢነርጂ ሉስ ካላለ the ideal mechanical advantage is equal to velocity ratio ጋራ እኩል ይሆናል ማለት ነው። አይዲያል ሜካኒካል አድቫንቴጅ ከማን ጋር? ከቬሎሲቲ ሬሾ ጋራ እኩል ይሆናል። that is ideal mechanical advantage is equal to velocity ratio which is equal to distance moved by the effort over distance moved by the load ወይም the distance of the effort to the circle over the distance from the load to the circle ብለን ካልኩሌት እናደርጋለን። So now let us do an example. Example 5.2. A load of 200 Newton is lifted by applying a force of 80 Newton on the lever. If the load is 10 cm from the circle and the effort is 40 cm from the circle, calculate the velocity ratio of the lever, the mechanical advantage of the lever, and the efficiency of the lever. አሁን ጥያቄው ምንድነው የሚለው? የተሰጠን 200 ኒውተን ያክል ሎድ ልናነሳ ነው። በምን ያክል ፎርስ? በ80 ኒውተን ፎርስ ያክል። ስለዚህ ኢፈርታችን 80 ነው፣ ሎዳችን 200 ነው። ጊቭናችን ማለት ነው። 10 ሴንቲሜትር ፍሮም ዘ ፈርክለም። አሁን ሎዱ ከፈርክለሙ ያለው ማለት ዲስታንስ ሙቭድ ባይ ዘ ሎድ ማለት ነው 10 ሴንቲሜትር ነው። ዲስታንስ ሙቭድ ባይ ዘ ኢፈርት ደግሞ ከኢፈርቱ እስከ ፈርክለሙ 40 ሴንቲሜትር ነው። ስለዚህ በቀላሉ ካልኩሌት ማድረግ እንችላለን። ጊቭን ሎድ 200 ኒውተን፣ ኢፈርት 80 ኒውተን፣ ዲስታንስ ሙቭድ ባይ ዘ ሎድ 10 ሴንቲሜትር፣ ዲስታንስ ሙቭድ ባይ ዘ ኢፈርት 40 ሴንቲሜትር። ሪኳየርድ ቬሎሲቲ ሬሾ፣ ሜካኒካል አድቫንቴጅ፣ ኤፊሺየንሲ። ሶሉሽን velocity ratio which is equal to distance moved by the effort over distance moved by the load which is equal to 40 cm over 10 that is 4 ይመጣል። ሜካኒካል አድቫንቴጅ ደግሞ ሎድ ኦቨር ኢፈርት ነው 200 ኒውተን ኦቨር 80 ኒውተን 2.5። ኤፊሺየንሲ ሜካኒካል አድቫንቴጅ ኦቨር ቬሎሲቲ ሬሾ ነው 2.5 ሲካፈል ለ4 which is 0.625 that is 62.5% ያክል ይሆንላል ማለት ነው። ስለዚህ እንደዛ አድርገን የሌቨርን ሜካኒካል አድቫንቴጅ፣ ቬሎሲቲ ሬሾ፣ ኤፊሺየንሲ ካልኩሌት ማድረግ እንችላለን ማለት ነው ጋይስ። አሁን ደግሞ ኢንክላይንድ ፕሌን ዌጅ እና ስክሪውን ሜካኒካል አድቫንቴጃቸውን፣ ቬሎሲቲ ሬሾ፣ ኤፊሺየንሲያቸውን እንዴት አድርገን ካልኩሌት እናደርጋለን? የመጀመሪያው ኢንክላይንድ ፕሌን ነው። ኢንክላይንድ ፕሌን ኢዝ ዘ ሲምፕለስት ማሽን ኦፍ ኦል ደ ማሽን። በጣም ሲምፕለስት የሚባለው ማሽን ነው ከስድስቶቹ ማለት ነው። ኢት ኢዝ ኤ ስሎፒንግ ሰርፌስ ዛት ኮኔክት ቱ ፖይንትስ ቱጌዘር። The inclined plane is another name is ramp ይባላል። የኢንክላይንድ ፕሌን ሌላ ስሙ እንግዲህ ዘንባይ ወለል ነው። ያጋደለ እንደ ጣውላም አድርጋችሁ ልትወስዱት ትችላላችሁ። ግን
ያጋደለ ቨርቲካሊ ያልቆመም ያ ወለል ላይ ያልተጋደመም። ኦኬ ስለዚህ የሆነን ክብደት አንሸራተን ለማውጣት ነው የሚረዳ። እሱ ምን ይባላል? ኢንክላይንድ ፕሌን ወይም ራም እንለዋለን ማለት ነው። ስለዚህ እዚህ ጋር an inclined plane is another name ramp. The object is lifted a height h by sliding it up with the length of a slope l. ስለዚህ h እና l የሚባሉ ነገሮች አሉ። h height ነው የምናነሳው height ነው። ሌንግዝ ደግሞ የስሎፑ ነው አጠቃላይ ስሎፑ ወይም ግድለቱ ማለት ነው። ስለዚህ ሜካኒካል አድቫንቴጅ ሎድ ኦቨር ኢፈርት ነው። ኤል ኦቨር ኢ አድርገን ካልኩሌት እናደርጋለን። ቬሎሲቲ ሬሾአችን አሁንም ዲስታንስ ሙቭድ ባይ ዘ ኢፈርት ኦቨር ዲስታንስ ሙቭድ ባይ ዘ ሎድ ነው። ያ ማለት ዲስታንስ ሙቭድ ባይ ዘ ኢፈርት ኢንክላይንድ ፕሌን ላይ ምን ማለት ነው? ሌንግዝ ኦፍ ዘ ኢንክላይንድ ሰርፌስ ወይም ኤል ነው። ዲስታንስ ሙቭድ ባይ ዘ ሎድ ደግሞ ሄይት ኦፍ ዘ ኢንክላይንድ ፕሌን ኤች ነው። ስለዚህ ኤል ኦቨር ኤች ቬሎሲቲ ሬሾ ፎር ኢንክላይንድ ፕሌን ነው ማለት ነው። ኔክስት ዌጅ ነው። ዌጅ ማለት ደግሞ የሆነ መሰንጠቂያ ነገር ነው። እንጨትን ነው ብዙ ጊዜ ለመሰንጠቅ የምንጠቀምበት ማለት ነው። ስለዚህ a wedge are used to separate two objects or split objects apart. ኦብጀክትን ወይም የሆነን ነገር ለሁለት ለመሰንጠቅ ነው። ስፔሻሊ እንጨትን ነው ብዙ ጊዜ የምንጠቀምበት። ኤግዛምፕል ኦፍ a wedge includes knife, nail, axe and spear. ለምሳሌ ቢላንና ምሳርን መውሰድ ትችላላችሁ። ለሁለት ይሰነጥቅልናል እንጨትን። ቢላዋ ደግሞ ወይ ሽንኩርትን ሊሆን ይችላል ወይም ሌላ ነገር ለሁለት ስንጥቅ ሊያደርግልን ይችላል ማለት ነው። እሱን ዌጅ እንለዋለን። ስለዚህ ዌጅም ልክ እንደ ኢንክላይንድ ፕሌን ሄይት አለው፣ ሌንግዝ አለው። ኦኬ እዚህ ጋር ተመልከቱት። ከዚህ እስከዚህ ያለው ሌንግዝ ነው። ከች እስከች ያለችው ደግሞ ሄይት ነች። ከዛ ዊድዝ አለኝ። እዚህ ጋርም ተመልከቱ። ኢንፑት ፎርስ እዚህ ላይ ነው ፎርስ አፕላይ የሚደረገው። አውትፑት ፎርስ ደግሞ ይህንን ፓርት ለሁለት መሰንጠቅ ነው። ስለዚህ አሁንም ሜካኒካል አድቫንቴጁን የዌጅን ስፈልግ ሎድ ኦቨር ኢፈርት ነው ኤል ኦቨር ኢ አድርጌ ካልኩሌት አደርጋለሁ። when we come to the velocity ratio of wedge is the ratio of the penetration length L of a wedge and the thickness of the wedge T. አሁን የኢንክላይንድ ፕሌን እና የዌጅ ካልኩሌሽን አንድ አይነት ነው ቬሎሲቲ ሬሾ። ምክንያቱም ከዚህ ቀደም ታስታውስ ከሆነ ዌጅ ከኢንክላይንድ ፕሌን ውስጥ ነው የሚመደበው። ያ ማለት ሲምፕል ማሽኖችን ኢንክላይንድ ፕሌን እና ሌቨር ብለን በሁለት ስንከፍላቸው ዌጅ ከኢንክላይንድ ፕሌን ውስጥ እንደሚመደብ በፓርቷን አይተናል። ሰው ቬሎሲቲ ሬሾ ኦፍ ዌጅ which is equal to penetration length ወደ ውስጥ የሚገባው ርዝመት ማለት ነው። that is L over thickness T ማለት ነው። በኢንክላይንድ ፕሌን ጊዜ ቲን ኤች ነበር ያልናት። ስለዚህ L over T is the velocity ratio for wedge. and efficiency ላይ ስንመጣ ደግሞ efficiency ማለት ሜካኒካል አድቫንቴጅ ኦቨር ቬሎሲቲ ሬሾ ነው። ሜካኒካል አድቫንቴጅ ማለት ሎድ ኦቨር ኢፈርት ነው። ዋን ኦቨር ቬሎሲቲ ሬሾ ማለት ነች። እቺ ደግሞ ቬሎሲቲ ሬሾ ማለት ደግሞ ሎድ ኦቨር ቲክነስ ነበረ። ከስር ስላለች ቬሎሲቲ ሬሾዋ እንገለብጣትና ቲ ኦቨር ኤል ይሆናል። ስለዚህ ሎድ ታይምስ ቲክነስ ሲካፈል ኤፈርት ታይምስ ሌንግዝ አድርገን ኤፊሽንሲውን ማግኘት እንችላለን ማለት ነው። ሌላው ስክሪው ነው። ስክሪው ወይም የጥርሳ ጥርስ የምንለው ማለት ነው። The term screw refers to any cylinder with a helical thread around it. It includes a nut and a bolt. ከቡለን ጋር ጥርስ ያለው ቡለን ማለት ነው። It is used to hold objects together, to dig into a ground and to bore through a rock. እንግዲህ የስክሪው ጠቀሜታ አንደኛ ሁለት ኦብጀክቶችን ለማያያዝ፣ ለምሳሌ ነት ኤንድ ቦልት። ይሄ ቡለን እና የቡለን ማሰሪያውን ብትወስዱ ሁለት ኦብጀክቶችን በአንድ ላይ ለማያዝ፣ ለምሳሌ ወንበር ላይ ካያችሁ ጣውላውን ከብረቱ ጋር በነት ወይም በቡለን ነው የታሰረው። ሌላው ደግሞ አገልግሎቱ የሆነ እንጨትን ወይም የሆነ ግድግዳን ለመቦርቦር እንጠቀምበታለን። ለምሳሌ ግድግዳ ለመብሳት ወይም እንጨትን ለመብሳት የምንጠቀመው ስክሪው ነው። In one turn of a screw, it penetrates in and moves into
the material distance equals to the separation between the thread. This refers to as a pitch. P ይባላል pitch of a screw. ስለዚህ pitch የሚባል ተርም አለን ማለት ነው ስክሪው ላይ። The length of the slope should be the same as the circumference of the screw shaft. ኦኬ ሌንግዙ ደግሞ ከማን ጋር እኩል ነው አለ? የስክሪው ሰርከምፍራንስ ወይም ዙሪያ የስክሪው ሻፍት አለ የሱ ሻፍት ዙሪያው ምንድነው 2 pi r ነው ወይም pi d ተብሎ ይሰራል። The movement of the screw tip into the material provides the load, whereas the force used to turn the screw is the effort. So the mechanical advantage of the screw can be calculated as mechanical advantage is equal to pi d ማለት circumference ማለት ነው circumference ወይም simply length ያለ over p is the pitch of the screw ስለዚህ pi d over pitch ወይም በpi d ፈንታ 2 pi r ማለት እችላለሁ ምክንያቱም የd እና የr ሪሌሽን twice ስለሆነ የዲያሜትር እና የራዲየስ ማለት ነው ያ ማለት diameter which is equal twice of r ስለሆነ ስለዚህ 2 pi r over pitch አድርጌ ሜካኒካል አድቫንቴጅን መፈለግ ይችላል። ስለዚህ d ምንድነው diameter of the screw ነው p ደግሞ pitch of the screw ነው። ሜካኒካል አድቫንቴጅ በዚህ ይሰራል። እዚህ ጋር እንደምታዩት ይሄ እንግዲህ ስክሪው ነው ትሬድ አለ ጥርሶቹ ማለት ነው ጥርሶቹ እዚህ ጋር ቴፕ አለ ዜን እዚህ ጋር ሻንክ ይባላል ከጥርሶቹ እስከ ሄዱ ድረስ ያለው ማለት ነው ሻንክ እንለዋለን ዴን ከላይ ያለው ደግሞ ሄድ ነው ይሄ ሄድ ነው ዴን እዚህ ጋር ድራይቨር ማለት መፍቻ ለምሳሌ አስገብተን የምናሽከረክርባት እቺ መስቀልየዋ ፓርት ድራይቨር ትባላለች ማለት ነው ድራይቨር ሶ ስክሪውን በዚህ መንገድ ትረዳላችሁ። ኔክስት የምናገኘው ደግሞ ዊል ኤንድ አክስል ነው ዊል ኤንድ አክስል A wheel and axle is comprised of a large wheel secured to a small wheel which is called an axle. Wheel and axle ማለት ተሽከርካሪና አሽከርካሪ ማለት ነው ተሽከርካሪና አሽከርካሪ A wheel and axle is a comprised of a large wheel secured to a small wheel which is called axle. እንግዲህ ትልቁ ዊል ወይም ተሽከርካሪ ትንሽ አሽከርካሪ ይዟል ማለት ነው። The wheel and axle can be used two ways. In some device, the input force used to turn the wheel and output force exerted by the axle. Okay? input force ዊሉ ላይ ያ ማለት ተሽከርካሪው ላይ ፎርስ አፕላይ እናደርግና አሽከርካሪው ላይ ደግሞ ሎዱ ኤግዘርት ይደረጋል እያለ ነው አክስሉ ላይ ስለዚህ ፎርስ እና ሎድ አለን ፎርሱ ዊሉ ላይ አፕላይ ከተደረገ ሎዱ አክስሉ ላይ ይደረጋል ማለት ነው Because of the wheel is larger than the axle the mechanical advantage is greater than 1 እንግዲህ ዊል ምንጊዜም ከአክስሉ ምንድነው የበለጠ ነው ስለዚህ ሜካኒካል አድቫንቴጁ ምንጊዜም ከአንድ በላይ ነው ይላል So the output force is greater than the input force Hence a wheel with a rod which is called an axle through its center lifts or moves a load. The axle is a rod that goes through the wheel. It turns the wheel turn. ባጭሩ ላይ የምንረዳው እንግዲህ ዊሉ የሚሽከረከር ከሆነ እንደ ሮዱ ነው የሚሽከረከር ከሆነ በኋላ አክስሉን ያሽከረክረዋል ማለት ነው አክስሉ የሚሽከረከር ከሆነ ደግሞ ዊሉን ያሽከረክረዋል እንደማለት ነው The wheel and axle can be used as a tool to multiply a force. You apply or to multiply the distance travel. ስለዚህ ሁል እና አክስል ምንን መልቲፕላይ ያደርግልኛል ፎርስን ማለት ነው ፎርስን መልቲፕላይ ያደርግልኛል ወይም ዲስታንስን መልቲፕላይ ያደርግልኛል ለምሳሌ ባይስክል ላይ በባለፈው ክላስ አይተናል ባይስክል ላይ ለምሳሌ በፔዳል ስንመታ በእግራችን ሳይክሉ ጎማ ስር ላይ ዊል ኤንድ አክስል አለ ስለዚህ ምኑን መልቲፕላይ ያደርገዋል አፕላይ ያደረኩትን ፎርስ ማለት ነው ምኑን መልቲፕላይ ያደርገዋል ዲስታንስ ትራቭልን መልቲፕላይ ያደርግልኛል እንደማለት ነው አሁን እዚህ ጋር ተመልከቱ እንግዲህ ዊል ኤንድ አክስል ማለት እዚህ ጋር አሁን የምታዩት ኤፈርት አለኝ አፕላይ ማድረገው ፎርስ እዚህ ላይ ነው ስለዚህ አፕላይ ሳደርግ ምን አለ ማለት ነው
ዊል አለኝ ማለት ነው። እዚህ አፕላይ የማደርግበት ላይ ዊል አለኝ ማለት ነው። ልክ እንደዚህ ነው ማሽከረክረው። ዴን እዚህ ጋር ደግሞ ምኑ አለ ማለት ነው? አግዝሉ አለ። የምታዩት አግዝል ነው። ይሄ እዚህ ላይ ፎርስ አፕላይ የማደርግበት ላይ ዊል አለ፣ አግዝሉ እዚህ ጋር አለ ማለት ነው። ስለዚህ ይህን በማሽከረክርበት ጊዜ ይህ እንጨቱ አብሮ ይሽከረከራል። ሲሽከረከር ገመዱ ይጠመጠማል። ከዛ የምፈልገውን ይህንን ሎድ ወደ ላይ ማውጣት እችላለሁ ማለት ነው። ኦኬ ወደ ላይ ይዞልኝ ይወጣል ማለት ነው። ስለዚህ እዚህኛው ጋር ደግሞ የምትመለከቱት ለምሳሌ አውትፑት ፎርስ አለኝ። ይሄ ትልቁ የምታዩት አውትፑት ፎርስ አለ፣ ዊሉ ነው። እዚህ ጋር ደግሞ አግዝል አለ። አግዝል ኢንፑት ፎርስ ነው። ስለዚህ እዚህ ጋር ፎርስ አፕላይ ሳደርግ ማን አብሮ ይሽከረከርልኛል? ዊሉ ማለት ነው። ዊሉ አሁን ሁለቱ ተቃራኒ ሆኑ። እዚህ ጋር ዊሉን ነበረ ማሽከረክረው፣ ኤፈርት ያለው ከዊሉ ጋር ነው። ከዛ አግዝሉ ጋር ምን አለ? ሎድ ነበር ያለው። እዚህ ጋር ደግሞ ከአግዝሉ ጋር ኢንፑት ፎርስ ወይም ኢፈርት ነው ያለው፣ ከዊሉ ጋር ደግሞ አውትፑት ፎርስ ነው ያለው ማለት ነው። ስለዚህ ዲፍረንት አሬንጅመንት ነው ያለው። ስለዚህ አሬንጅመንት ኦፍ ዊል ኤንድ አግዝል ኢንፑት ፎርስ ዩዝ ቱ ተርን ደ ዊል። ኦኬ ኢንፑት ፎርሱ ዊሉን ያሽከረክልናል ይለናል። ስለዚህ የተለያየ አሬንጅመንት እንዳለውም ልንረዳ ይገባል ማለት ነው። ኤ ሊቨር ኢዝ ኤብል ቱ ሮቴት ስሩ ኤ ኮምፕሌት ሰርክል 360 ዲግሪ። ዘ ሰርክል ተርንድ ባይ ዘ ዊል ኢዝ ማች ላርጀር ዳን ዘ ሰርክል ተርንድ ባይ ዘ አክስል። አሁን ተመልከቱ እዚህ ጋር ሌቨሩ እንግዲህ እንደምታዩት ሲሽከረከር 360 ዲግሪ መሽከርከር ይችላል፣ ክብ ስለሆነ ማለት ነው። the circle turned by the wheel በዊሉ የሚሽከረከረው ሰርክል is much larger than the circle turned by the wheel። አሁን እዚህ ላይ ዊሉ ላይ ያለው ሰርክል ትንሽዬ ነው፣ እንደምታዩት ትንሽዬ ሰርክል ነች እዚህ ጋር። ዊሉ ላይ ደግሞ አግዝሉ ላይ ትንሽ ነች፣ ዊሉ ላይ ደግሞ ትልቅ ሰርክል ነው ያለው ይለናል ማለት ነው። እዚህ the larger the diameter of the wheel the less the effort by the effort you need to turn it, but you have to move the wheel greater distance to get the same work done ይለኛል። ስለዚህ larger diameter of the wheel ማለት የዊሉ ትልቅ ዳያሜትር ባለው ቁጥር ለስ የሆነ ኤፈርት ያስፈልጋል እያለኝ ነው። ኦኬ እዚህ ጋር ለምሳሌ ይሄ ላርጀር በሆነ ቁጥር አግዝሉ ላይ ትንሽ የሆነ ፎርስ ብቻ ነው አፕላይ ማድረግ እንደማለት ነው። there are two basic types of wheel and axle in a simple machine። ሁለት አይነት ምኖች አሉኝ? wheel and axleዎች አሉኝ። የመጀመሪያው a machine where the force is applied to the axle። ፎርስ ምን ላይ አፕላይ የሚደረግበት? አግዝሉ ላይ። applying a large force to the axle makes the wheel go faster። ልክ ለምሳሌ እዚህ ላይ አግዝሉ ላይ ፎርስ አፕላይ ሳደርግ አግዝሉ ምን ይሆናል? በጣም በፍጥነት ይሽከረከራል እያለኝ ነው። ይህ መጀመሪያው ታይፕ ነው። the mechanical advantage is less than the one። okay the mechanical advantage is less than one and the output force is less than the input force። ስለዚህ ሜካኒካል አድቫንቴጁ ምን ጊዜ ምን ይሆናል ማለት ነው? less than one ነው ማለት ነው በመጀመሪያው ኬዝ ጊዜ። everyday example of this type of wheel and axle includes bicycle, car tire, electric fan። እነዚህ ምሳሌዎቻችን ናቸው። ለምሳሌ ሳይክልን ብትወስዱ፣ ካር ታየር ወይም የመኪናን ጎማ ብትወስዱ፣ ኤሌክትሪክ ፋን አለ። ወይም ኤሌክትሪክ ፋን ማለት በኤሌክትሪክ ሲስተም የሚሰራ ማቀዝቀዣ ማለት ነው፣ የሚሽከረከር ነገር። እነሱ ከምን ይመደባሉ? ከፈርስት ታይፕ ኦፍ ዊል ኤንድ አክስል ማለት ነው። ፎርስ አፕላይ የሚደረገው አክስሉ ላይ ነው። ዴን ዊሉ በፍጥነት ይሽከረከራል ማለት ነው። ሳይክልን መውሰድ ትችላላችሁ። ሳይክልን ለምሳሌ ጎማውን እንደ አግዝል መውሰድ ትችላላችሁ። ጎማው ሴንተሯ ላይ ያለች ብዙ ሽቦችን ሰብስባ ያዘችው ደግሞ አግዝሏ ነች። ኦኬ አግዝሏ ላይ ነው ፎርስ አፕላይ የሚደረገው። ከዛ ጎማ ይሽከረከራል ልክ እንደ ዊል ማለት ነው። ሌሎችንም ካር ታየር እና ኤሌክትሪክ ፋንን በዛ ወይ መረዳት ትችላላችሁ። ሁለተኛው ታይፕ ኦፍ ዊል ኤንድ አክስል ደግሞ a machine where the force is applied to the wheel። okay a machine where the force is applied to the wheel ምን ማለት ነው? ፎርስ አፕላይ የሚደረገው ዊሉ ላይ ነው። መጀመሪያው ላይ አግዝሉ ላይ ነበረ። ሁለተኛው ታይፕ ላይ ደግሞ ዊሉ ላይ። where you apply a small force on the wheel it travels longer distance and create a stronger force on the axle። ኦኬ ይሄ ደግሞ የሚያስፈልግበት ሎንገር ዲስታንስ እንዲጓዝ ስንፈልግ ነው።
ግን ላርጅ የሆነ ፎርስ ያስፈልገናል። In this method, the effort or the input force has to move a longer distance, whereas the load or the output force moves a smaller distance. በአጭሩ distance moved by the effort is larger than distance moved by the load ማለት ነው። This is because the circumference of the wheel is much larger than the circumference of the axle. የአክስሉን እና የዊሉን ሰርከምፍራንስ ወይም ዙሪያ ብናወዳደር ዊሉ ላይ ያለው ሰርከምፍራንስ ትልቅ ነው። ከምኑ አንፃር? ከአክስሉ። በዚህ ምክንያት ዲስታንስ ሙቭድ ባይ the effort is larger than distance moved by the load እንዳለን ማለት ነው። This helps to lift large load. ትልቅ ሎድን ለማንቀሳቀስ ነው። ይሄ ደግሞ ምን ይባላል? ለምሳሌ ኃይልን ለማብዛት ወይም ይሄ ፎርስ መልቲፕላየር ያልነው ማለት ነው። Everyday example of this type of wheel and axle includes a screwdriver, drill, water wheel, door knock, skateboard, windmill. ኦኬ እነዚህ ከምን ይመደባሉ? ከሁለተኛው ታይፕ ማለት ነው። ዊንድሚል ለምሳሌ የንፋስ ወፍጮ የሚባል አለ። ድሪል ለምሳሌ ይሄ እንጨት የምንበሳበት ወይም ግድግዳ የምንበሳበት ማለት ነው። ስክሪው ድራይቨርም ተመሳሳይ ነው ከድሪል ጋር ማለት ነው። ስለዚህ in windlass you can wrap a rope around a supported wheel and apply an effort to the end of the rope. This results in the rotation of the wheel and axle. In this method, the effort has more longer distance, whereas the load moves a small distance. ይለኛል ማለት ነው። This is because the circumference of the wheel is much larger than the circumference of the axle. This helps to lift a large load or simply to multiply the force. ፎርስን መልቲፕላይ ለማድረግ ይረዳኛል ይላል ማለት ነው። ሶ ሜካኒካል አድቫንቴጅ ኦፍ ዊል ኤንድ አክስል እንዴት ነው ካልኩሌት የሚደረገው? ሎድ ኦቨር ኢፈርት ነው አክቹዋል ሜካኒካል አድቫንቴጅ። ቬሎሲቲ ሬሾ ደግሞ እንዴት ነው ካልኩሌት የሚደረገው? ዲስታንስ ሙቭድ ባይ ዘ ኢፈርት ኦቨር ዲስታንስ ሙቭድ ባይ ዘ ሎድ። ያ ማለት 2 ፓይ አር ኦቨር 2 ፓይ አር። ይሄ ካፒታል አር ነው፣ የኛው ስሞል አር። ካፒታል አር ማለት ዊሉ ላይ ያለው ራዲየስ ማለት ነው። ስሞል አር ማለት ደግሞ አክስሉ ላይ ያለችው ራዲየስ። 2 ፓይ በ2 ፓይ ይጣፋና አር ኦቨር አር፣ ያ ማለት ራዲየስ ኦፍ ዘ ዊል ኦቨር ራዲየስ ኦፍ ዘ አክስል አርጌ ካልኩሌት አደርጋለሁ ማለት ነው ቬሎሲቲ ሬሾ። ኖ ኢነርጂ ሉዝ ከሆነ ወይም ኢነርጂ ሎስ ከሆነ ሜካኒካል አድቫንቴጅ ከቬሎሲቲ ሬሾ ከአይዲያል ሜካኒካል አድቫንቴጅ ጋር እኩል ይሆንልኝና ራዲየስ ኦፍ ዘ ዊል ኦቨር ራዲየስ ኦፍ ዘ አክስል አርጌ ካልኩሌት ማድረግ እችላለሁኝ ማለት ነው። ኦኬ ስለዚህ ዊል ኤንድ አክስልን በዚህ መንገድ መረዳት ያስፈልጋል። ኔክስት ላይ ማገኘው ደግሞ ፑሊ ሲስተም ነው። ፑሊ ሲስተም there are different kind of pulley። በዋናነት 3 አይነት ፑሊዎች አሉኝ። ፊክስድ ፑሊ ወይም በቋሚ በከራ፣ ሙቬብል ፑሊ ወይም ተንቀሳቃሽ በከራ፣ ኮምፓውንድ ፑሊ ውድ ወይም ጣምራ በከራ ብዬ በ3 ከፍለዋለሁ። እንደምታዩት የመጀመሪያው እዚህ ጋር ፊክስድ ፑሊ ነው። ፑሊው ፊክስድ ነው፣ አይንቀሳቀስም። ፑሊው እዚህ ጋር እንደምታዩት ፊክስድ ነው፣ የሚንቀሳቀሰው ሎዱ ነው። ሙቬብል ስል ደግሞ እንደምታዩት እዚህ ጋር ገመዱ ከምኑ ጋር ታስሯል? ከፑሊው ጋር። እዚህ ጋር ፎርስ አፕላይ ሳደርግ ወደ ላይ አብሮ ይንቀሳቀሳል ማለት ነው ፑሊው። ስለዚህ ሙቬብል ፑሊ እለዋለሁ። ኮምፓውንድ ደግሞ እዚህ ላይ እንደምታዩት ይሄ ፓርት ሙቬብል ፑሊ ነው፣ ይሄ ደግሞ ፊክስድ ነው። ፊክስድን ሙቬብልም ሁለቱንም በአንድ ላይ የያዘ ከሆነ ኮምፓውንድ ፑሊ ይባላል። ስለዚህ 3 አይነት የፑሊ አይነቶች አሉ እንደማለት ነው። So a pulley is a circular body or wheel which grooves a surface and it free to rotate about the center. ስለዚህ ፑሊ የምንለው የሆነ ነገር ወደ ላይ ለማውጣት ወይም ወደ ታች ለማውረድም ሊሆን ይችላል የምንጠቀምበት የሲምፕል ማሽን አይነት ነው ማለት ነው። ስለዚህ ጋይስ እነዚህ 3 አይነት ፑሊዎች አሉ። ፊክስድ ፑሊ፣ ሙቬብል ፑሊ፣ ኮምፓውንድ ፑሊ። የእያንዳንዳቸው ካልኩሌሽን ይኖራል። ያ ማለት ለምሳሌ ፊክስድ ፑሊ እንዴት ካልኩሌት ይደረጋል? ሜካኒካል አድቫንቴጁ፣ ቬሎሲቲ ሬሾ፣ ኤፊሺየንሲው፣ የሙቬብሉን በተመሳሳይ የኮምፓውንድን በተመሳሳይ። በዚህ ግሬድ ሌቭል ስለሌለ ነው ግሬድ
11 ላይ ይመስለኛል 11ኛ ክፍል ላይ ሙሉ ካልኩሌሽናቸው ይኖራል። እዛ ላይ የምናየው ይሆናል ማለት ነው። ሌላው የመጨረሻው ቶፒክ ዲዛይን ሲምፕል ማሽን እንዴት አድርገን ዲዛይን እናደርጋለን። ይሄ ልክ እንደ አሳይመንት ሊሰጣችሁ የሚችል ነው። ሲምፕል ማሽን ዲዛይን አድርጉ፣ ለምሳሌ ፑሊ ዲዛይን አድርጉ ተብላችሁ እንደ አሳይመንት ሊሰጣችሁ የሚችል ነገር ነው ማለት ነው። በአጠቃላይ ይህን ዩኒት በዚህ መልኩ ጨርሰናል። ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ አስተያየታችሁን በአስተያየት መስጫ ሳጥኑ ላይ ማስቀመጥ ትችላላችሁ ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በድጋሚ ለቻናሉ አዲስ ከሆናችሁ አሁንም ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። በሚቀጥለው ክላስ የምንገናኘው ሜካኒካል ኦሲሌሽን ኤንድ ሳውንድ ዌቭ በሚል ቶፒክ ይሆናል ማለት ነው። እስከዛው ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባይ ባይ።